ሁለት ሰዎች በተመሳሳይ ወቅት እስልምናን ይቀበላሉ። የመጀመሪያው ፈርድ ፈርዱን ይሰራል፣ ሁለተኛው ደግሞ ፈርድን ከነሱና ተግባራቶቹ ያከናውናል። ፈርድና ሱናዎችን የሚከውነው ቀድሞ ሞተ፣ ከአንድ ዓመት በኋላ ፈርድ ፈርዱን የሚሰራው ሞተ። ሌላ ሰሃባ ሁለቱንም ይመለከታቸዋል በህልሙ። አንደኛው ይሄ ፈርድ የሚሰራው ቀድሞት ጀነት ይገባል። በግርም ተረሱላህ አለይሂ ሰለም ጋር ይሄድና እንዴ ያ ረሱላህ፣ ያንን ሰው የምናቀው እኮ ፈርዱንም ሱናውንም ነዋፊሎችን የተባለ በሙሉ ሲሰራ ነው፣ ይሄኛው ደግሞ ፈርድ እየሰራ ነው፣ እንዴት ነው ቀድሞት ጀነት ሊገባ ይቻለው አሉ። ረሱላህ ሰለላሁ ዐለይሂ ወሰለም ሲመልሱ ምን አሉ? እሱ አንድ ዓመት አልዘገየም እንዴ አሉት። አው ዘግይቷል። ታዲያ ረመዳንን አላገኘም? አግኝቷል አለ። ረመዳን እኮ ከሁሉም ዒባዳዎች ይበልጣል አሉ። የተወደዳችሁ ተመልካቾቻችን፣ ረመዳን መዳረሻ ላይ ነው የምንገኘው። እንኳን አደረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ አብዱላህ ኪም ናስር ፕሮግራሙ ቀን ትውልድ ነው እያዘጋጀ ወደ እናንተ የሚያደርስላችሁ የሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። ሀሳብ አስተያየታችሁን 9282 ኪውቲን በመጠቀም ልታደርሱን ትችላላችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። በድምሩ 180 ሺህ ብር የምንሸልምበት ከስምንት ወደ አራት ውስጥ ለመግባት ዝግጁ ነህ? እናንተስ ዝግጁ? ስንት ነው የትምህርት ቤት ክፍያችሁ? 2050 ስንት ይከፍልላችኋል? 100 ሺህ ብር ብታሸንፉ የአመት ይከፍላል። 50 ሺህ ለሁለታችሁ ይተርፋል። ከነ ደብተሩ ሙሉ ወጪያቸውን የሚሸፍኑበት ውድድር ነው። ተመልካቾቻችን፣ ፍተሻ ጥያቄና መልስ ውድድራችን ጀመረ። አብራችሁን ቆዩ። እንኳን ደህና መጣችሁ። እንኳን ደህና ናችሁ። ውድድራችን እንደተለመደው ሶስት ዙሮች ይኖሩታል። የመጀመሪያው በፍጥነት የመመለስ ነው። ሁለተኛው 9 ጥያቄዎች ይቀርቡላችሁና 3-3 አሏቸው። ኢስላም የሚለውን ወደ ረመዳን ቀየረ ነው። ረመዳንኛ ጥያቄዎች ይሆናሉ። 3 ጠቅላላ እውቀት፣ 3 ደግሞ ሳይንስ ይኖራቸዋል ማለት ነው። እያንዳንዱ 20 ነጥብ ያስገኛል። የመጀመሪያው የፍጥነቱ 10 ነጥብ አለው። ሶስተኛና የመጨረሻ በምልክት የመግለጽ ነው። 30 ነጥብ ያስገኛል ማለት ነው። ዝግጁ ናችሁ? የተለየው ነገር አንድ ነገር ነው። እሱም ወደ 45 ሰከንድ መውረዱ ነው። ይከብዳል? አብዛኞቻችሁ ስትጨርሱ የነበረው 42 ሰከንድ አካባቢ ነበር። ስለዚህ ብዙ አይከብዳችሁም ብለን ተስፋ እናደርጋለን። በድጋሚ እንኳን ደህና መጣችሁ። እንኳን ደህና ቆይ። እስኪ ለተመልካቾች በድጋሚ ራሳችሁን አስተዋውቁ። እሺ፣ ስሜ አማር ፈሪድ ይባላል። የአዲስ ከተማ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል የናቹራል ሳይንስ ተማሪ ነኝ። ስሜ ነው ወፋ ባዚድ ይባላል። ሁለተኛ ደረጃ አዲስ ከተማ ትምህርት ቤት 11ኛ ክፍል የናቹራል ሳይንስ ተማሪ ነኝ። እኔ ብቻ አይደለም እናንተ ማርጀታችኋል ማለት ነው። የተለየ ያጋጠማችሁ ነገር አለ ረመዳን ላይ? እኔ አሁን ትምህርት ቤት ማለት ነው እየተማርኩ ሃይ ስኩል ላይ ምናምን እንበላ ነበር ረስተ ነው ማለት ነው። ያጋጠማችሁ የተለየ ነገር አለ? እሺ ንገረኝ። ያው እንዴ ኳስ ተጫውተን እሁድ ቀን ነበር። በጣም ተጫውተንና በጣም ደክሞኝ ገባውና ቤት ውሃ ጠምቶኝ ነበር። ጭልጥ ጠረኩ። ምሳ ቀርቦልኝ ልበላ ስል ማማ መታልጾምክም እንዴ አለ። ከዛ ተዛል። አልተናደድክም? ከበለው በኋላ በነገረችኝ ብለ ያው ብዬ ነበር። አማር አንተስ የተለየ ገጠመኝ? የተለየ ገጠመኝ እንትን አንድ ጊዜ ልጅ እያለን እና ክስታችን ቤት ሆነን ያው ለጾመ እንትን ሁለት ሳምቡሳ ነበር የሚሰጠው። ለጾመ አንዳንድ ነውና እኛ የምንፈልገው ያው ሳምቡሳውን ብቻ ማግኘት ነውና ዝም ብለን ተደብቀን በልተን ከዛ ሁለት ሳምቡሳ ይሰጣቸዋል ማለት ነው። ጥሩ ገጠመኝ ነው። ያው ልጅ እያላችሁ ማለት ነው። ልጅ እያለ መርሃባ። 10 ጥያቄ አላችሁ፣ 45 ሰከንድ ይኖራችኋል። እሺ እንጀምር። ጥያቄ ቁጥር 1 ሁለት እስላማዊ ማተሚያ ቤቶችን ጥራ። ኢለፍ። የሐማስ ወታደራዊ ክንፍ ስያሜ ምን ይባላል? ኢለፍ። እስላማዊ የህግ ጉዳዮችን ጥናት የሚያደርግበት የትምህርት ክፍል ምን ይባላል? ኢለፍ። ረመዳን ስንተኛው የእስልምና አርካን ነው? አራት። በሁሉም የጀነት በር የሚጠሩት ሰሃባ ማን ናቸው? ኡስማን። የዓለማችን ትልቁ ዋሻ የት ይገኛል? ቤት ነው። የህንድ ዋና ከተማ ማን ትባላለች? በኦሎምፒክ ባንዲራ ላይ ስንት ቀለበቶች አሉ? 7። ቼንጊዝ ኻን የምን ህዝቦች አስተዳዳሪ ነበር? የመንጎል። የዴሞክራሲ ትርጉም ምንድን ነው? አመራር የመሬት የመሬት ጨርሶ እስኪ እሱ ቀርማል ምን አለ? የህዝብ አመራር
اوكي لسمعتشو على لوجن كانت لسمع بي لسه استاتشو اشي هولت اسلامي ما تمغتوش نجاشنا اتوبالو يا حماس وتدريكم في سيامي القسام تبال لسمعتشو اشي اسلامي هيك قدايوتشن تناتي مدرج بتي تمرت ظرف في قيه يبالال رمضان سنتين ونو نيلاچوت اركرتين سنت مسكي جنبر اركان الاسلام انت شاهد الله سنتين ماشي وان محمد رسول الله ويقام الصلاه ويتاء الزكاه وصوم عند ملساچو معناتا ماشي كتاي بقولو بجنه بروش يمترو صحابه معناتشو عثمان يالاچوت جنا ابوكر ناتشو አልመለሳችሁትም ያለማችን ትልቁ አሸይ ትገኛል ቪየትናም ትክክላችሁ የህንድ ዋና ከተማ ኒው ደልሂ ትባላለች አልመለሳችሁም ስካውን ሁለት መለሳችኋል በኦሎምፒክ ባንዲራ ላይ ስንት ቀለቶች አሉ ሰባት አምስት ነው ያሉት ቺንጊዝ ኻን የምን ህዝቦች አስተዳዳሪ ነበር የሞንጎል ነው መለሳችኋል የዲሞክራሲ ትርጉም ህዝባዊ አስተዳደር ነው ስለዚህ ከቀረቡላችሁ 10 ጥያቄዎች አራት መለሳችኋል አራት ሲባዛ በ10 40 ይሆናል ማለት ነው መጥፎ አይደለም የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች ተመለከተን ወደ ሁለተኞቹ እናልፋለን አብራችሁን ቆዩ በድጋሚ እንኳን ደህና መጣችሁ እንኳን ቆዩ እስኪ ራሳችሁን በድጋሚ አስተዋውቁኝ ዘኪያ ፈሉ ይባላለሁ ከኪንተሪ ነው የመጣነው የ10ኛ ክፍል ተማሪ ነኝ ኢቨርስቱ ዘካደሚያ ማሩ ቢክራም ደኖ ባላለው የኢቨርስቱ 10ኛ ክፍል ተማሪ ነኝ የምኖረው ኬንተሪ ነው ረመዳን ውስጥ የገጠማችሁ ገጠመኛ አለ ከተምርት ጋር ሰፈር ላይ ልጅ ሆናችሁ ያው ልጅ ሰነሁን ተደብቆ መብላት ነው ተደብቆ ሲበልት ሸል ተደብቆ ባንድ ረመዳን 30 ቀን አይ አንዳንድ ቀን ተደብቀን በላና ጾመን ልብለን እናታለለን አላ እንደነሱ አፍተር ሁለት ሳሙሳ ነበራችሁ ኢክራም የተለክ ማስተሰው ገጠመኝ ተሳስተሻት በይም አላኮ ግን ትዝ አይለኝ አዎ ትዝ ስለማይልሽ እኔ ተሳስቼ ሳሙና በልቻ ቃል የምሬን ሀይጋ እሺ እንቀጥል 45 ሰከንድ አላችሁ 10 ጥያቄ ተዘጋጅቷል የመጀመሪያ ጥያቄ የመጀመሪያው ረሱል አርቲም ዘመቻ ምን ይባላል ቢደን ቢደን በዩኔስኮ የዓለም ቅርስ መዝገብ ላይ የምትገኝ ብቸኛ ሀገር ማን ትባላለች? ቫቲካን። ማርያም ያሳደገችው ነብይ ማን ይባላል? ኢሳ። ሁለት የምግብ ስርዓት ጥቀስ። ቢስሚላህ ብሎ መጀመር አልሐምዱሊላህ ብሎ አጣ። በዓለም ላይ ትልሹ አህጉር ማን ይባላል? አውስትራሊያ። አውስትራሊያ። ረሱላህ ዐለይሂ ሰላም ረመዳንን ምን ያህል ጊዜ ጾመዋል? ይረብ። የአፍጋኒስታን ዋና ከተማ ማን ትባላለች? ካቡል። የፍልስፍና አባት ተብሎ የሚጠራው ግለሰብ ማን ነው? አሪስቶትል። አሜሪካ ኒኩለር ቦምብ የጣለችባት ሀገር ማን ትባላለች? ጃፓን። ኢትዮጵያ ምን ያህል ጊዜ አፍሪካ ዋንጫን አንስታለች? አንዴ። አንዴ። እሺ የመጀመሪያው ረሱል አለይሂ ሰላም ዘመቻ በድር ነው። በዩኔስኮ ዓለም ቅርስ ላይ የምትገኝ ብቸኛ ሀገር መልሳችሁታል ማናላችሁ? ቫቲካን። ቫቲካን ቫቲካን ሲቲ ትባላለች። ማርያም ያሳደገችው ነብይ ኢሳ ነው መልሳችሁታል ሁለት የምግብ ስርዓት بسم الله الحمد لله الحمد لله አላችሁ ሲጀመርና ሲጨርስ መልሳችሁታል ሁለት በአለም ላይ ትንሹ አህጉር አውስትራሊያ ነች ረሱል አለይሂ ሰላም የጾሙት 9 ጊዜ ነው አልመለሳችሁትም የአፍጋኒስታን ዋና ከተማ ካቡል ትባላለች የፍልስፍና አባት አርስቶትል ነው ያላችሁት አልመለሳችሁትም ሶክራተስ ነው መልሱ አሜሪካ ኒኩለር ቦምብ የጣለችባት ሀገር ጃፓንሽ መልሳችሁታል ኢትዮጵያ ምን ያህል ጊዜ አፍሪካን ጫንስታለች አንድ ጊዜ ስለዚህ ከቀረቡላችሁ 10 ጥያቄዎች 6 መልሳችኋል 6 ሲባዛ በ10 60 ማለት ነው መጥፎ አይደለም የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት የሙስሊም ተማሪዎች ሊግ ያዘጋጀ በሚንበር ቲቪ የሚቀርብላችሁ ቀን ተወልድ ፕሮግራም ፍተሻ ጥያቄና መልስ ውድድራችን ነው ወደ ሁለተኛው ዙር እናልፋለን አብራችሁን ቆዩ ከትራጅ ተመልካቾቻችን በሙስሊም ተማሪዎች ሊግ ተዘጋጅተው በሚንበር ቲቪ የሚቀርብላችሁ ቀን ተውልድ ፍተሻ ጥያቄና መልስ ውድድራችን ነው ምንገኘው 8 ውስጥ ነው ሁለቱን ለይተናል ባለፉት ሁለት ሳምንታት ሶስተኛው ማን ይሆናል አብረንና ያለን አብራችሁን ቆዩ በድጋሚ መጣው እንኳን ደህና መጣ ምን ያደረጋችሁ ነው 100 ሺህ ብሩን ካሸነፋችሁ ብላችሁ ቀዳ ያወጣችሁት ነው ምን ነው
እርግጠኛ አይደላችሁ እንደምታሸንፉ? ይሄ ቢሆን እጃችን ከከተ ታስቡበታላችሁ ይሻላል። ውድድሩ ላይ ከተላለፈ በኋላ አንድ ሁለት ዙሮች ምን አጋጠማችሁ? ተለመደ ምኑ ገጠመኝ? ባንዲ አላችሁ የሚደውል ሰው ምናምን ቀነሰ? ያው የሚደውልም ሰው ይቀነሳል ደሞ አዲስም አይተው የሚደውል ሰው ይኖራል። እዚህ ደርሳችኋል ያስተማሯችሁ ሰዎች አሉ ማመስገንም ትፈልጉት ካለ እድሉ ልስጣችሁ። የውነቴ በላ እዛ ጋያየ ማዘርም ካዩት የውነቴ ይችላል። እዚህ ደረጃ ስለደረሽኝ አመሰግናለሁ። አማር ደግሞ ማመስገንም ፈልገው በመጀመር አላህ ሱብሃነ ወተዓላ ነው በሁለተኛ ደረጃ እና ደግሞ እናትና አባቴ አላህን ብላስፈገርከው ማለት ነው። አላህ እንዳንተ አይደለም እሺ ትላ ኦኬ ነው እሺ። እንዳልኳችሁ ረመዳን አለ ሳይንስና ጠቅላላ ወቀት አለ ሁሉም 3 3 አሉ። ሁለት ሁለት ጥያቄዎች ይያዙላችኋል። እያንዳንዱ 33 ሰከንድ አላችሁ። ከምን እንጀምር? ረመዳን ሳይንስ ጠቅላላ ወቀት ረመዳን ሁለት ረመዳን ሁለት አንድ ሰው ረመዳንን አምኖና ምንዳውን ካላህ ፈልጎ ይጾም እንደሆነ ትሩፋቱ ምንድነው? ሀ ያለፈው እና የሚመጣው አመት ወንጀል ይማርለታል። ለ ያለፈው አንድ አመት ወንጀል ይማርለታል። ሀመሮሃ ወደፊት የሚሰራው ወንጀል ይማርለታል። መ ያለፈው ወንጀሉ ሙሉ ለሙሉ ይታበስለታል። ምርጭ ይደ ሀ ያለፈው እና የሚመጣው አመት ወንጀል ይማርለታል። ለ ያለፈው አንድ አመት ወንጀል ይማርለታል። ሀመሮሃ ወደፊት የሚሰራው ወንጀሉ ይማርለታል። መ ያለፈው ወንጀሉ ይታበስለታል። ያለፈው ወንጀል ይታበስለታል። የመጨረሻ መልሳችሁ? ያለፈው አንድ አመት። እሺ የመጨረሻችሁ ነው? ማስረጃ አላችሁ? ደሊል ደሊል አላችሁ? ሰምቼው ልመስል ከሴት እኮ ምን ይላል? ከአንድ አመት በፊት ያለው ወንጀል ያስምራል። ያለፈውን አንድ አመት ወንጀሉን ያስምራል። በትክክል መልሳችሁታል። እሺ ሀዲስ ተክሱልኛላችሁ? የሰማሁ ነው ምታስተውሱን። ከዛ አውቀ መቃለ ረሱላህ ሰለላሁ ዐለይሂ ወሰለም እንላለ ብዙ ማለት ነው። እሺ አምስት ወቅት ሰላቶች በመሐላቸው ወንጀል ያስምራሉ። አምስት ወቅት ሰላቶች በመሐላቸው ሀዲቱን እየነገረው እሺ በመሐላቸው ያሉት ወንጀሎች ያስምራሉ። ከዛ ደግሞ ከጁማ እስከ ጁማ በመሐላቸው ያሉን ያስምራሉ። እዛ ደግሞ ድጋሚ ከረመዳን እስከ ረመዳን በመሐላቸው ነው። ከዛ ማን ቃመ ረመዳን ኢማንን ወህቲሳብን ወግፊረ ለሁ ما تقدم من ذنبه الى الرسول صلى الله عليه وسلم ስለዚህ ያለፈውን አንድ አመት ወንጀል ያስምርለታል ማለት ነው። ቀጣይ ጥያቄ ምን ይሆንላችሁ? ጠቅላላ ውቀት ሁለት ጠቅላላ ውቀት ሁለት የትኛው ቁሳቁስ በጣም ጥሩ የሙቀት ማስተላለፊያ ነው? ሀ ብረት፣ ለ አልማዝ፣ ሀመሮሃ ሊቲየም፣ መ መዳብ። የመጨረሻ መልሳችሁ? ተስማምታ ነው? እሺ ከቀረቡላችሁ ሁለት ጥያቄዎች ሁለቱንም መልሳችኋል። ረመዳን ሁለት እና ጠቅላላ ውቀት ሁለትን ተጠይቃችኋል። ቀጣይ ምን ይሆንላችሁ? ሳይንስ 3 ከብረት አስተኒና ከናይትሮጂን የተሰራ ውህድ ምን ይባላል? ሀ ናይትራይት፣ ለ ናይትሬት፣ ሀመሮሃ ናይትራይት፣ መ ሃይፖናይትራይት። ጥያቄው ይደግ ከብረት አስተኒና ከናይትሮጂን የተሰራ ውህድ ምን ይባላል? ሀ ናይትራይድ፣ ለ ናይትሬት፣ ሀመሮሃ ናይትራይት፣ መ ሃይፖናይትራይት። ናይትራይድ ናይትሬት ናይትራይት ሃይፖናይትራይት። የመጨረሻ መልሳችሁ? እሺ ከቀረቡላችሁ ሶስት ጥያቄዎች ስንት ብትመልስ ደስ ይላል? ሶስት የሚልህ ማለት ነው። የመለሳችሁት ግን ሶስት ነው። እሺ ቀጣይ ጥያቄ ምን ይሆንላችሁ? ረመዳን አንድ ቁርአን ውስጥ ረመዳን የሚለው ቃል ስንት ጊዜ ተገልጿል? ሀ አንዴ፣ ለ ምን አልከኝ? አንዴ። ለምበው ወይስ ይቅርብ? ከፈለክ አንብብ እንጂ መልሶ አንድ ነው። እርግጠኛ ነህ አማር? ከዚህ በኋላ ምርጫ አላነብምሽ። እሺ ከቀረቡላችሁ አራት ጥያቄዎች አራቱንም መልሳችሁታል።
رمضان عندنا ولتن تقلال لو كتولت ساين سوست تيك أشون ولت ياكي كراشون مننا من يوم رمضان سوست يوم الشك يمي بالو كرمضان بفيت هاللو كان يتنيونو ها شعبان هاي سبات لا شعبان سلاسة همروها شعبان هاي زدين ما شعبان هاي سمنت شعبان سلاسة يمتر شامرت؟ ها لم تبالي يوم الشك؟ يو هاي زدين اندمين يتبقى سلاسة كندون بليون مسلم رمضان ديون سلاسة نيو كان رمضان عندم ليون شلان سلازي يوم الشك يبالي هالشي بيتي كل ما اللي ساتشو تال رمضان جار ساتشو تال يتزقاد جاتشو نوم والتني مر هالشي زندرو تساستا متبال اي مسلا هال اي مسلا عارة تساستا نود هم بلاتشو نو لكي نام هالين دي اونم ساموزا تانا ناشو تشالو دي تانا ناشو تشالو يدرقا لزا يعني كوى كستي بيت نتر نو بيس اندزا انتا تارق اللاتشو لما برثاتات من تارق اللي تانا ناشو تشين سكون من المرار كزي والاست أسبت نوف من تارق على لما برا تاتا تبيت يا وزن كذي من دوم من ناقر نا إلى من المرك يبقى كاتشوال إيشي ساينس سوستن النا تقلال لو كتولت تتي كاتشوال لرمضان جار ساتشوال ساينس عندنا ولد تقلال لو كت عندنا سوستي كاراتشوال يما جرشات إياك يا تشونو من يون تقلال لو كت عند تقلال لوكت عند تركا بمدر زوري مدزور بطن جزيلة مجرس من اهل كانت تفجالج ها سلاسة لا هيا سمنت ها مروها أربولت ما أسرا سمنت تركا بمدر زوري مدزور بطن جزيلة مجرس من اهل كانت تفجالج ها سلاسة لا هيا سمنت ها مروها أربولت ما أسرا سمنت سلاسة مجر شامل بمن أبوك قمتي قمتي تسمع ماله نوف هكار رغو الله شو سدست إياك وش سدست بتملس سدستي لعال يملس كو سنتنو سدست سدست أشي سدست ماله سيبازا بها متوهي سيدمر أتكالي متوسلسة يمتال ماله ترو لينا شو مالتنو يتو دراشو تعمل كاتشو تاتشن إن أمارن بودناين بقوله تود دروش متوصل ساعينيو وده نكرا من الفالن أبراشون كيو. بدعي متو. بدعي. إن هنا كويه أتشين. يو تدرو كوي تاتشن ديسن بر. عارف. عارف نو ماله. فكرونا ترونا متى بكالاتو كودي درو عندي نتنو عندي اشي ازي سيدرسو يجازاتو لا مامس كانت في الغتكالا دلوستاتو كا على كتلو بسوي تشن مامس كانت في الغتكالا يرسم شنجي سوى لا دلع لا تسوى لا تسوى لا تسوى سيرا سانتا بكال بيتسو شاشه يولتاشو ملكا كالاشوش بيتسو شاشه ومسجنو شوال اشي رمضان على تاكلا لوك اتنا ساينس منيون اللاشو رمضان انت رمضان انت هي رمضان صوم يتدنى جابتي كران مراف يتنيونو ها مايدا لا اليمران أمرها بقرة ما نساء بقرة اسكي كريو كتب عليكم الصيام كتب عليكم الصيام كتب عليكم الصيام رمضان سمون مالكش رمضان سمون مالك مالك شهر رمضان أكتب تياكيو رمضان يتدنق قبت كتب عليكم الصيام رمضان يتكسبت لهم شهر رمضان الذي ايش بتاكل تعمل سؤال سورة البقرة علينا هلتم كتبت ياكي من يون اللاتشو
ሁለት ረመዳን ረመዳን ሁለት የረመዳን ወር ከሌሎች ወሮች የሚለየበት ትልቁ ምክንያት ምንድነው? ሀ የጾም ወር ስለሆነ ለ ቁርአን ስለወረደበት ሐ መርሃ ተራዊ ስለሚሰገድ መ ሸይጣን ስለሚታሰር ها يصوم ور سلهونا لا قران زي وردبت سلهونا همروها تراوي سلميسجد ما شيطان سلميتاسر قران وردبت اشي كقربولاچ ሁለት ጥያቄዎች ሁለቱንም መልሳቸዋል رمضان بلاچ ያደረገው አንደኛው ወይም የለኛው ደረጃ ያዘው قران وردبت سلهونا ነው ከታይ ጥያቄ ምን ይኑላችሁ ጀርሶ رمضان 3 رمضان 3 አንዲት ሴት በረመዳን ከመግሪብ ሰላት ጥቂት ደቂቃዎችን አስቀድማ ሀይድ ብታይ ጾሟ ምን ይሆናል? ሀ ጾሟ ይበላሻል ቀዳም ታወጣለች ለ ቀዳ ታወጣለች ግን ጾሟ አይበላሽም ሐመሩሃ ቀዳ ታወጣም ግን ጾሟ ይበላሻል መ ቀዳ የለባትም ጾሟም አይበላሽም ሀ ምን ድረም ይለው? ጾሟ ይበላሻል ቀዳ ታወጣለች ጾሟ ይበላሻል قضام توتال ايش بتاكل من لساچوتال كتاي طياقي منين نلاچو رمضانن چرساچوال تقلال اوقاتنا ساينسي قراچوال تقلال اوقات تقلال اوقات 1 يهيتنياو انس سانقلال نو بعالم لاي تلقو انقلال ها يا عزو لا يا سغون همروها يا بحر ايلي ما يا اباب يا سغون يمجرشا ملساچو አዝናል ከሶ ከአራት ጥያቄዎች የመለሳችሁት ስንት ነው? አራት ከሆነ ለምን አዝናል? የነሱ ደጋፊ ነው እንዴ መስል? እሺ ኦኬ ነው አራቱን መልሳችኋል ቀጣይ ጥያቄ ምን ይሆንላችሁ? ተቀላላውቀት ሁለት ተቀላላውቀት ሁለት የቲማቲም ቀለም ሲበስል ቀይ የሚሆነው በምን ምክንያት ነው? ሀ ክሮሎፊል ለ አሲቲክ አሲድ ሐ መርሃ كروموبلاست ما بسايتوبلاست كروموبلاست كيف بجرش عملس؟ كيف من عبوكش؟ كم متشنو؟ أسنة دي ولا كبش كم متشنو يكرا؟ كم متشنو نالي عزو؟ الشي كاكرا أقول لها شو عمست إياكيو شو عمستون من اللي ساعد شوال؟ كروموبلاست ነው ከታይ ጥያቄ ምን ይሆንላችሁ? ተቅላላ ዕውቀት 3 የኬንያ መገበያ ገንዘብ ምን ይባላል? ሺሊንግ እሺ ሺሊንግ ነው መልሳችሁታል ስለዚህ ከቀረቡላችሁ 6 ጥያቄዎች 6 ነው መልሳችኋል 6 ሲባዛ በ20 120 ሲደመር 60 180 220 الله ينفعك ስለዚህ 180 አላችሁ ማለት ነው የተወራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የሙስሊም ተማሪዎች ሊግ ያዘጋጀ በሚንበር ቲቪ የሚቀርብላችሁ ቀን ተውልድ ፍተሻ ጥያቄና መልስ ፕሮግራማችን ነው ከ8 ወደ 4 ያንስ 4 ውስጥ ገብታችሁ አንድ ያሸነፈ 50 ሺህ ብር ያረጋግጣል ዝግጁ ናችሁ እናንተም ለዚህ ለመለየት አንድ ውድድር ይቀርናል ከመሸጋገሪያ በኋላ እንመለሳለን አብራችሁን ቆዩ ፍትራሽ ተመልካቾቻችን ተመልሰን ተገናኘን ሶስተኛና የመጨረሻው ዙር ላይ ነው የምንገኘው የመልከት የመግለጽ ነው 30 ሰከንድ አለ ነፃ ሆነ ለማስረዳት ሞክር በ30 ሰከንድ ውስጥ መልስ ብዙ ልትሳሳት ይችላል ከነዛ ውስጥ አንዱ ልታገኘው ይችላል ወደ ኋላ ዞረ ካየ ጥያቄው እንደ ሳትክ ይቆጠራል የምላስ እንቅስቃሴና መጠቆም ክልክል ነው ዝግጁ ነህ እንጀምር አትፈራማ እሺ የመጀመሪያ ጥያቄ ጀምር ሲጋር ሞክር ትንፋሽ ሞክር አየር አየር እሺ እንቀጥል ቀጣይ ጥያቄ ጸጉር መጠጥ ጂ ሻምፑ ሻምፑ የማን ነው ጸጉር ብዙ ሻምፑ የሚፈጀው
أنت نس؟ أتتكلم ملتاجو؟ أتكلم. إيش كاتل؟ كاتل تياكي؟ تكون. موك. سبورت. سبورت. من علينا برالكم بالله من علينا برالكم. نو أنت دانا علينا الكل. دينا بترينينغ. عارف نبر. دي سيلكو. لا بوس شرايونا. أنا أنا منتين يك يير كاسردو سب سباري منتين مش دين ديال كوسام براوت ثانو لين يو كيشا ستانيا بيت تاني تتكلم بكيشا اي سامال كيشا نبر مرسو ما تفوا عليهم كقرا ولا شو عرات ياكي شو استم مرسا شو يهمالت وهلا نقرا የትራሽ ተመልካቾቻችን የመጀመሪያዎቹን ቡድን አየን ወደ ሁለተኞቹን እንሸጋገራለን አብራችሁን ቆዩ የትራሽ ተመልካቾቻችን ወደ ሁለተኞቹ ቡድን ተሸጋገረን ህጉ ተመሳሳይ ነው 30 ሰከንድ ይኖራችኋል ወደ ኋላ ዞርሽ ጥያቄውን ከተመለከትሽ እንደ ሰዓት ይቆጠራል አንቺም ደግሞ በመላስ እንቅስቀሳ ወይም ከተቆምሽ ደግሞ ጥያቄው ይሰረዛል ማለት ነው። ከዛ ውጪ 30 ሰከንድ አለሽ ነፃውንሽ አስረጃት ነፃውንሽ መልሺ ልታገኙት ይችላል። ታገኙዋለሽ ኢንሻአላህ። እንጀምር? እንጀምር። የመጀመሪያ ጥያቄ? እሺ። አየሙከርሽ? ማስተዋሻ። መጻፍ። እሺ። ማስተዋሻ ኖት። ورقه مستوشا كالندر مستوشا مستوشا هل بغلجيلات مستوشا ورقه نوت بوك ورقه اشي ورقه تاعي تنراكي نلف اشي كتاي تياكي اشي سمنا موكري أيّا مرقت مكري مرقت ممتات بقر ملقت كواس ممتات مكري مكري عندي سات شو نعتد أتدقني بيناليتي كواس ممتات مرقت ممتات مكتكت ممتات ممتات نبرقت بمن ممتات እሺ ተራባ ነበር መልሱ የትራሽ ተመልካቾቻችን ሁለቱንም ተወዳዳሪዎቻችንን ተመለከትን ከመሸጋገሪያ በኋላ ነጥባቸውን እየደረሱበት እናሳውቃለን አብራችሁን ቆዩ የትራሽ ተመልካቾቻችን ተመልሰን ተገናኘን በውድድራችን መጀመሪያ ዙር ስንት አመጣ 40 እናንተ 70 70 የጀመረው ዙስ እነሱ 70 እናንተ 40 ሁለተኛ ስንት አመጣችሁ? 100 ሲደምር ስንት ይሆናል? 160 የእናንተ ስንት አመጣችሁ? 120 120 ሲደምር ስንት ይሆናል? 190 190 ይሆናል። ሶስተኛ ዙር ስንት አመጣችሁ? 90 ስንት ይሆናል ሲደምር? 150 የእናንተስ? 60 ስንት ይሆናል ሲደምር? 150 250 ማለት ነው። ስለዚህ ሁለታችሁም እኩል ያመጣችሁት የመጀመሪያ የተጠየቃችሁት ጥያቄ አለ የቀራችሁን ጥያቄ እንደመለያ እንጠቀመዋለን። እ? ዝግጁ ናችሁ? እሺ ጥያቄዎቹ ተቀላላው ቀጥ ሆነዋል በመካከለኛው ምስራቅ ትልቁ የሆነው የኦርሚያ ሃይቅ የሚገኘው በየት ሀገር ነው ሀ ተርኪ ለ
ኢራን ሀመርሃ ሶሪያ መ ሳውዲ አረቢያ ይደግ በመካከለኛው ምስራቅ ትልቁ የሆነው የኡርሚያ ሐይቅ የሚገኘው በየት ሀገር ነው ሀ ተርኪ ለ ኢራን ሀመርሃ ሶሪያ መ ሳውዲ አረቢያ ها تركي لا ايران حمروها سوريا ما سعودي عربيا وين سوريا وين تركي ايران كم نيجي نتر تركي ماشي بن انا زوتي يكم يا لم تجوم بمكاكلهو مسراق تلقو يهونو يا اورميا هايك يميغنيو بيت هاجر نو سوريا سوريا እሺ ሶሪያ በትክክል አልተመለሰም ወደ እናንተ ጥያቄ አልፋለሁ በውሻ ንክሻ ምክንያት የሚመጣው በሽታ ምን ይባላል ሀ ፖሊዮ ለ ስኮርቬ ሀመርሃ ሬቢስ መ ጋንግሪን ምርጫው እንድገባስ ሀ ፖሊዮ ለ ስኮርቬ ሀመርሃ ሬቢስ መ ጋንግሪን ምርጫው እንድገባ እንዴ ሀ ፖሊዮ لا سكورفي حمروها ريبيس ما غانغرين غانغرين بس بقى ودي هو ما سنت ما يرى ايش بقى ما غانغرين بتهكل التملس እሺ የዓለማችን ረጅሙ ድልድይ የት ሀገር ነው የሚገኘው? ሀ ቻይና ለ ጃፓን ሀመርሃ ፈረንሳይ መ ተርኪ ቻይና እሺ ቻይና በትክክል ተመልሷል ተነፈስክ? እሺ አሁን ላይ ካሉ ትልልቅ የስልክ አምራች ኩባንያዎች አንዱ የሆነው ሳምሰንግ ዋና መቀመጫ ሀገር የት ነው? ሀ አሜሪካ ለ ደቡብ ኮሪያ ሀመርሃ ጃፓን መ ሰሜን ኮሪያ ሰሜን ኮሪያ ሰሜን ኮሪያ ይሄ ነገር ወዴት እየሄደ ነው? አልመለሳችሁትም? የዛሬዎቹ አሸናፊ የሚሆኑት አማርና ነዋፍ ናቸው። ኢክራምና ዘኪያ ጥሩ ተፎካካሪ ነበራችሁ። መልሱ ደቡብ ኮሪያ። እንዲያልሻ ነግረሻት ነበር? አይ ኮሪያ ነው። ደቡብ ኮሪያ ወይ ሰሜን ኮሪያ ነበር? እንግዲህ በደና ጊዜ ሳይሆን በመጥፎ ጊዜ ተለያዩና ካምፓኒው ደቡብ ኮሪያ ቁጭ አለ። ሰሜን ኮሪያ ደግሞ ኒኩለር ማበል ጸጓን ይዘዋለች። ጥሩ ተፎካካሪዎች ነበራችሁ። በባለፈው ዙር አንድ መጻፍ ቃል ገብተንላችሁ ነበር አይደል? በዚህኛውም ኢንሻአላ የትምርት አጋዥ የፈለጋችሁትን ተመርጡና ኮንታክት አድርጉናላችሁ። የሶሻል ለማት ይኖራችኋል ማለት ነው። ስለመጣችሁ እናመሰግናለን። ሙስሊም ተማሪዎች ሊግ የሚያዘጋጃቸው ፕሮግራሞች ይኖራሉ። ተሳታፊ ትሆናላችሁ። እንኳን ደስ አላችሁ እናንተ ስላለፋችሁ። ደግሞ በቀጣይ ኢንሻአላ በአራት ውስጥ እንገናኝ ይሆናል። አካውንቴ ምን ይሻላችሁ? ይገርም ይነግረኛል። የትራጅ ተመልካቾቻችን አጓጉ የነበረው ማን እንደሚያሸንፍ ግራ ገብቶን የነበረው ውድድራችን ተጠናቀቀ። የዛሬዎቹ አሸናፊዎች አማርና ነዋፍ ናቸው። ስለተከታተላችሁን አብራችሁን ስለነበራችሁና መሰግናለን። ፕሮግራሙን እያዘጋጀ ወደናንተ የሚያደርሰላችሁ የሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። እኔ አብዱላኪም ናስር ነበርኩ። ሳምንት እስከምንገናኝ ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።